بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلوات ربي وسلامه عليه. أما بعد أحبتي في الله، السلام عليكم ورحمة الله وبركاته، حياكم الله وبياكم. إن شاء الله زاري سلاسة سستنياون حديث بعد شروع المبررات إن مكرا لن يحديث رسول عليه الصلاة والسلام يسولج كموت بهلا لتقمو يمي تلو يسرى أينات يتنياو عنده هنا يتقوم بتحديثنا مجيم የሰው ልጅ ፍጡር ነውና ሞትን ይቀምሳታል አይቀርም። አላሁ ሱብሃነሁ ወተዓላ በቁርአኑ ባለው መሰረት ኩሉ ነፍሲን ዛኢቀቱል መውት እያንዳንዷ ነፍስ ሞትን ቀማሽ ናት ባለው መሰረት እንደዚሁም ኩሉ መን አለይሃ ፋን በርሷ ላይ ያለ ሁሉ ጠፊ ነው ባለው መሰረት አላሁ ሱብሃነሁ ወተዓላ ሁሉም ሰው ይሞታል። ነገር ግን ብልጥ የሆኑ ሰዎች ከሞቱ በኋላ የሚጠቅማቸው የሆነን ስራ ለይተው በማወቅ እነዛን ስራዎች ይፈጽማሉ። ከሞቱ በኋላም ቢሆን እነዛ ስራዎች እየተሰሩ ስለሚቆዩ በዛ ምክንያት የአጅራቸው ምንም ሳይቀንስ ወደ እነርሱ ወደ አኺራ ከሄዱ በኋላም ሊጓዝላቸው እንደሚችል ይረዳሉ። እንግዲህ አህበቲ ፊላህ ረሱል አለይሂ ሰላቱ ወሰላም እነዚህ ነገሮች እነማን እንደሆኑ ጠቁመውናል። አቢ ሁረይራ ረዲየላሁ አንሁ አርዳ ሲናገሩ ረሱል አለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ቃል اذا مات الانسان የሰው ልጅ የሞተ እንደሆን ወይም በሞተ ጊዜ انقطع عمله ስራው ይቋረጣል አሉ። الا من ثلاث ከሶስት ስራዎች በቀር እንግዲህ የሰው ልጅ ሲሞት ስራው በአጠቃላይ መዝገቡ ይዘጋ አይደለም እንደ አህበቲ ፊላ። ነገር ግን ሶስት አይነት ስራዎች ሲቀሩ እነርሱ ግን ፈጽሞ አይቋረጡም፣ ስራው ይቀጥላል። የምታገኘውም አጅር የምትመነዳውም ምንዳ አብሮ ይጓዛል ይቀጥላል ነው። እነዚህ ሶስት ስራዎች እነማን ናቸው? الا من صدقه جاريه ሰደቃህ ጃሪያ የማይቋረጥ የሆነ ሰደቃ ምንድነው እናየዋለን። አው ዒልሚን ዩንተፈዑ ቢሂ ወይ ደግሞ ሰዎች ሊጠቀሙበት የሚችሉት እውቀት አው ወለዲን ሷሊሂን የድዑ ለሁ ወይንም ደግሞ መልካም የሆነ ልጅ ኖሮት ያ ልጅ ለሱ ዱዓ የሚያደርግለት አላሁ ሱብሓነሁ ወተዓላ የሚለምንለት መልካም ስራን የሚሰራ መልካም ይሁን ልጅ ካልሆነ በስተቀር ከሶስቱ ውጪ ሌሎች ስራዎች በአጠቃላይ ተቋራጭ ናቸው ነው ረሱል አለይሂ ሰላቱ ወሰላም ይሉት። ይህ ሐዲስ እጅጉን አንኳር የሆኑ ቁም ነገሮችን ያዘለና የሚያስጨብጥም የሆነ ሐዲስ ነው። በዚህ ሐዲስ አላሁ ሱብሓነሁ ወተዓላ ለባሮቹ ምን ያህል አዛኝ እንደሆነ ማየት መገንዘብ እንችላለን። ለምን ከተባለ የሰው ልጆች ከሞቱ በኋላ እንኳን ምንዳው ሊቋረጥ የማይችሉ ወይም ምንዳዎቻቸው ሊቋረጡ የማይችሉ ስራዎችን አላህ ያስቀመጠና የደነገገ በመሆኑ ነው። ምናልባት ሰውየው ዱንያ ላይ ሳለ ወንጀሉ እንኳን በስቶ የሆነ እንደሆነ ያ የተወው መልካም ስራው ቅድም ያልናቸው ሶስት ስራዎች መልካም ልጅ፣ እውቀት ወይም ደግሞ ተቋራጭ የማይቋረጥ የሆነ ሰደቃን ትቶ የሄደ የሆነ እንደሆነ በዛ ምክንያት አጅሩ እየበዛ እየካበተ በአላህ ፍቃድ ከጀሃነም ነፃ ወጥቶ ጀነትን መግባት ይችላል ማለት ነው። አሊያም ወንጀሉ እንኳን አነስተኛ የነበረ ከሆነና የጀነት ሰው ከሆነ በጀነት የሚኖረው ደረጃ ከፍ ከፍ እያለ በየጊዜው ሄዳል ማለት ነው በዛ ምክንያት ያ ሱብሃንአላህ። ኢዘን ሙእሚን የሆነ ሰው
ብልጥ ሊሆን ይገባል። እነዚህ ከሞትክ በኋላ አጅራቸው የማይቋረጥ የሆኑ ስራዎችን በመስራት ልትበረታ ይገባል ማለት ነው። የሰው ልጅ ከሞተ በኋላ ምንዳዊ ማጅር በጣም ያስፈልገዋል። والله رسول عليه الصلاه والسلام በተለያዩ ሐዲሳቸው ስለዚህ ነገር ግልጽ አድርገው አብራርተዋል። በአንድ ሐዲሳቸው ምን አሉ? رسول عليه الصلاه والسلام ان مما يلحق المؤمن من عمله وحسناته بعد موته عند مؤمن كموت በኋላ ከስራውና ከሐሰናው ከምንዳው ከርሱ ጋር ተከትሎ የሚሄደው ምንድነው አሉ? ዒልመን ዓለመሁ ወነሸረህ፣ ያሳወቀው እውቀት ያሰራጨው እውቀት ነው የሚሆነው አንደኛ። ወይ ደግሞ ወለደን ሷሊሐን ተረከህ፣ መልካም ልጅ በጥሩ ያነጸው የሆነ ልጅን በዱንያ ላይ ትቶት ሄደው ካለ እሱ ነው። ወይም ወሙስሐፈን ወረሰሁ፣ ለሰዎች የሰጠው ያወረሰውም ቁርአን ካለው እንደዚሁ። ናም አው መስጂደን በናህ፣ ወይ ደግሞ የገነባው መስጂድ ካለ። አው በይተን ሊብኒ ሰቢል በናህ፣ ወይ ደግሞ ለድሆች ለመንገደኞች የገነባው ቤት ካለ እንደ ማረፊያ አድርጎ ማለት ነው። ወይ እንደዚህ ከሆነ አው ነህረን አጅራህ፣ ወይ ደግሞ ውሃን ለሰዎች እንዲጠጡት ያበጀ የሆነ ሰው ከሆነ። አው ሰደቀተን አኽረጀሃ ሚን ማሊሂ፣ ወይ ደግሞ በገንዘቡ ያወጣው ሰደቃ ካለ። ፊ ሲሐቲሂ ወሐያቲ፣ በህይወቱ በጤንነት ሳለ ያወጣው ካለ በስተቀር። የልሐቁሁ ሚን ባዕድ መውቲ፣ እነዚህ አይነት ስራዎች ከሞት እንኳን በኋላ ተከትለውት ይሄዳሉ። ምንዳው ተከትሎት ይሄዳል። ስለዚህ ሰደቃ ጃሪያ ማለት እነዚህ ናቸው ማለት ነው። አህበቲ ፊላ ሰደቃ ጃሪያ ማለት እኮ ናም። ለምሳሌ አሁን ረመዳን መጥቷል እንበል፣ ቤት ውስጥ የማትቀራበት ቁርአን አለ። የማትቀራበት ዝም ብለህ ያስቀመጥከው፣ የሚቀሩ ሰዎች አሉ፣ ቁርአን የሚሐፍዙ ቁርአን የሚቀሩ ይሆኑ። ያን ቁርአን ብሰጣቸው በጣም ብርቅ የሚሆንባቸው፣ ያን አንስተ ስጣቸው። እነሱ በቀሩ ቁጥር በቀሩበት ቁጥር ብትሞት እንኳን አጅሩ ምንም ሳይቀነስ አንተ ዘንዳ ይመጣልሃል። ወላሂ በጣም ትልቅ ስራ እኮ ነው። ዛሬ ቤታችን ውስጥ ስንት ቁርአኖችን ነው አስቀምጠን ያለ ነው? በአካባቢያችን በተለይ ሀገራችን ውስጥ በገጠሩ ክልል ሊሆን ይችላል፣ በከተማው ሊሆን ይችላል፣ ቁርአንን መግዛት የማይችሉ ስንት ሰዎች አሉ። ያ ያስቀመጥከውን ቁርአን አንስተህ ለነሱ ብትሰጣቸው እኮ በተለይ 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 እኛ ቁርአንን መቅራት ያልቻልን ሰዎች፣ ቁርአንን መቅራት ያልተማርን ሰዎች በመሰረቱ ቁርአን እድሜ አይገድበውም። ከአሁኑ ሰዓት ጀምረን ልንማር ይገባል። አጅሩ ደግሞ እንዳያመልጠን ቁርአኖችን ለሚቀሩ ሰዎች፣ ለትናንሽ ልጆች ቁርአን ለሚያፍዙ ሰዎች፣ ትላልቆችም ሰዎች ደግሞ የሚቀሩበት ከሆነ እንስጣቸው፣ ገዝተንም ቢሆን እናበርክትላቸው። ወላሂ ትልቅ የሆነ ስራ ነው፣ በጣም ትልቅ ስራ ነው። ብትሞት እንኳን ያ ስራ ተከትሎ ይመጣል፣ ምንዳው ይመጣል ነው። ባረከላሁ ፊኩም። ወይ ደግሞ መልካም የሆነ ልጅ ወይ መስጂድ መገንባት። መስጂድ መገንባት ማለት ከመሰረቱ ጀምሮ እስከሚያልቅ ድረስ ገንዘብን አውጥቶ ማለት እኮ አይደለም። ያለህን ያህል ገንዘብ አውጥተህ ለዛ ለመስጂዱ መለገስ ማለት እኮ ነው። ናም እንደዚህ አይነት ስራዎች ተከትለውን የሚመጡ የሆኑ ስራዎች ናቸው። አንተ ለምሳሌ ቁርአን መቅራት የቻልክ የሆነ እንደሆነ፣ ኪታብ የቀራህ የሆነ እንደሆነ፣ ልጆችን ሰብስበ ብታስቀራ ብታስተምር፣ አንተ እንኳን ብትሞት ያስተማርካቸው ልጆች ሲቀሩ ሲያስተምሩ ሲያነቡ ዳዕዋ ሲያደርጉ ያንተ መሰረት ልፋት አለበትና አጅራቸው ሳይቀንስ አንተም ዘንድ ያንን ያህል አጅር ይመጣልሃል። ከዚህ በላይ እዝነት አለ እንዲህ? አሕበቲ ፊላህ ወላሂ ጀሊል እኮ በጣም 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 አዛኝ የሆነ ጌታ ነው። አልሐምዱሊላህ አልሐምዱሊላህ። ግን ብልጦች እንሆን አሕበቲ ፊላህ፣ ወላሂ ሳናውቀው ነው የምንሞተው። ድንገተኛ ሞት በስተዋል። ስለዚህ ከሞት በኋላ የሚጠቅመንን ስራ እስኪ እንስራ። ለምን አንድ ቁርአን አይሆንም? ቤት ውስጥ ካለ ማትቀራበት ትርፍ ከሆነ አውጣና ለሰው ስጥ፣ ተጠቃሚ ትሆንበታለ በአላሁ ስብሓነሁ ወተዓላ ፍቃድ። ወይ ደግሞ
ካለህበት ቦታ ሆነ ቁርአን ገስተ ለሚቀሩበት ሰዎች ስጥ። መስጂድ ሲገነባ አንድ ብርም 10 ብርም 5 ብርም ይሁን እጅህን አስገባበት። አንድ አካባቢ ላይ ውሃ ለመቆፈር ገንዘብ ቢዋጣ እጅህን አስገባበት። በአንድ ብር በ50 ሳንቲም ለምን አይሆንም? እንዳትንቅ። لا تحقرن من المعروف شيئا ከመልካም ነገር ፈጽሞ ማንንም ምንንም እንዳትንቅ። ትንሽ ነው ብለህ እንዳታፈር። ግልጽ ነው አህበቲ ፊላ? نعم። በዚህ ሐዲስ ላይ رسول عليه الصلاه والسلام ምንዳቸው የማይቋረጡ የሆኑ ስራዎች እንዳሉና እነዛን ስራዎች እንድንሰራም رسول عليه الصلاه والسلام ግፋፍተውናል። ግልጽ ነው። نعم። ስለዚህ እነዚህን ስራዎች እየፈለግን እነዚህን ስራዎች ሳንንቅ እነዚህን ስራዎች ህይወታችን ከማለፉ በስተፊት ተግባራዊ ልናደርጋቸው ይገባል ነው። ከዚህ ሐዲስ ጋር ምንድነው መልካም ልጅ መልካም የሆነ ልጅ ልጅህን በጥሩ ያሳደከው የሆነ ልጅህን በመልካም የተንከባከብከው ከሆነ ያ ልጅ ላንተ በጣም ይጠቅምሃል ነው ከሞትክ በኋላም ቢሆን። ልጆችን በጥሩ መንከባከብና ማስተማር እንዳለብንም የሚያስረዳ ሐዲስ ነው። ልጆች ወላጆቻቸው ከሞቱ እንኳን በኋላ መልካሞች ከሆኑ እነሱን ይጠቅማሉ። ዱዓ ያድርጉልሃል። الله سبحانه وتعالى يمصن لها كزي ما الف وترفو ياستماركاتشون نغر سيفصمونا تكباراوي سيادرغو ملكامون سرا باتقالاي انت زندا تلك يونه اجر يمطالها ارا نغ يوم القيامه على السبكو تلك يونه شلمات نو متاغنيو تلاقو صحابي ابي هريره رضي الله عنه وارضاه عند حديثاتشو سيناغرو منالو مسراچو رسول عليه الصلاة والسلام انديه بلو اللارو سكيتشن هاريس هدامتو إن الله عز وجل قالوا رسول عليه الصلاة والسلام الله سبحانه وتعالى شنا في الناي لك أنه بال بيت الله ليرفع الدرجة للعبد الصالح في الجنة لما الكام بيعراو بجنة استيال لون درجة يتأمر اللتال كف يدرق اللتال لارو فيقول ያንንም ሲመለከት ያ ባሪያ ሰውየው ጀነት ውስጥ ገብቷል። ከገባ በኋላ አላሁ ሱብሃነሁ ወተዓላ የነበረውን ደረጃ ከፍ ከፍ ሲያደርግለት ያ ሰውዬ ለአላሁ ሱብሃነሁ ወተዓላ ጥያቄን ያቀርባል። ምን ብሎ ያ ረብ ጌታዬ ሆይ አና ሊሃዚሂ እቺ ደረጃ ደግሞ ከየት ነው የመጣችልኝ? በምን ምክንያት ነው እንደዚህ ከፍ ያደረከኝ? ብሎ አላሁ ሱብሃነሁ ወተዓላ ይጠይቃል። الله سبحانه وتعالى من ذهب له يملسال فيقول باستغفار ولدك لك لجه كل انت مهرتان سلطيك له بزا مكنيات نو لجه بادرق له دعاء مكنيات نو انت كو درجة كف يا لو بلو بلو الله سبحانه وتعالى لزاس ومن لا شيء ستوالل رسول عليه الصلاة والسلام. حديث امام احمد زقبوتال. احبتي في الله ملكام لج اجبون بتام اسفلاغي نو بتام انغبغابي نو اسكي انديتن قصه لنغراچو عند قصه حديث ادلم قصه نو عند يهونو صالح سو يبالال عند غزي بتنيوبت بمناماچو انديتن راي وي منامي يالو بتنيوبت عند نغير يالو يا مندنو ሁለት መቃብሮች አሉ ጎን ለጎን ተቀብረዋል። አንደኛው መቃብር ውስጥ ምንም አይነት ሐረካ የለውም፣ ምንም አይነት እንቅስቃሴ የለውም፣ ምንም አይነት ነገር አያደርግም። አንደኛው ግን ዘወትር ልክ ለምሳሌ ዶሮ ከመሬት ላይ ጥራጥሬን አንስታ እንደምትመገበው ያም ሰውዬ ይመገብ ነበር አሉ። በቃ ዝም ብሎ ያነሳ ይሰበስባል አሉ በፍጥነት በቃ خلاص ያ ሁሌም እንደዛ ነው የሚያደርገው። ይሄ አጠገቡ ያለው ዝምተኛው ምንም አይነት እንቅስቃሴ የሌለው ሰውዬ ያንን ሰው በቃ መመልከት መታዘብ ነበር ስራው።
አንድ ቀን ግን ድንገት ያ ይሰራው የነበረው ነገር ወይም ያነሳው ይሰበስበው የነበረውን ነገር አቆመ ይላል። ያንን ሲያቆም ይሄ አጠገቡ ምንም እንቅስቃሴ ያልነበረው ሰውዬ ጥያቄ ያቀረበለት፣ እንዴ ምን ነው ዛሬ ምን ነክቶ ሆነው እንደኔ ሆም ክሳ እንቅስቃሴ ያቆም ክሳ ለምንድን ነው እስከዛሬ ስታረግ የነበረውን እንቅስቃሴ የምትሰበስባትን ነገር ዛሬ ያቆምከው ለምንድን ነው አለ። ያ ሰውዬም ብሎ መለሰለታሉ፣ እስከዛሬ ድረስ እኮ ሰበስበው የነበረው ነገር በዱንያ ላይ ሳለሁኝ አንድ ልጅ ትቼ ነበረ። ያ ልጅ መልካም ልጅ ነበርና ቁርአን ሲቀራ፣ ሰላት ሲሰግድ፣ ዱዓ ሲያደርግ፣ መልካም ስራዎችን ሲሰራ የሚያገኘው ሐሰናት ከሱ ሳይቀንስ እኔም ዘንዳ ይመጣ ነበረ። ሰበስበው የነበረው ያንንም እንዳነበር ዛሬ ያ ልጅ ልክ እንደኔና እንዳንተ ወደ አኺራ ተጉዟል፣ ሞቷል። ለዛ ነው ስራው ተቋረጠብኝና ምንዳውም የተቋረጠው ብሎ ተናገረ ይባላል። እንዞር እንግዲህ ከዚህ የምንረዳው ምንድነው? አህበቲ ፊላህ በዱንያ ሳለን የምንከባከበው የምናስተምረው ቁርአን ያስቀራነው ልጅ እኛ እንኳን ብንሞት እሱ በቀራ ቁጥር አጅሩ ሳይቀንስ ወደኛ እንደይመጣ ነው። አህበቲ ፊላህ ስለዚህ ኢንሻአላህ ብልጦች እንሁን፣ ወላሂ ብልጦች እንሁን። በትንሽ ገንዘብ ምናልባት ለጓደኛ ሻይ በምትገዛበት ምናልባት አንቺ ለኢንተርኔት ለስልክ ለተለያዩ ነገሮች ምናልባት ተጨማሪ የሆኑ ሊፕስቲኮች ሊሆኑ ይችላሉ፣ አላሁ አለም። ሌሎች ነገሮች የምትቀባቢያቸውን ነገሮች የምትገዥበትን 10ና 15 ሳንቲም ትንሽዬ ቁርአን ገዝተሽ ለሚቀሩ ሰዎች ብትሰጪ አንቺ ያላሰብሽውን አጅር ነገ የውመል ቂያማ ታገኛለሽ። እስኪ አስቡት፣ ነገ የውመል ቂያማ ዛሬ አንዱ ሰው ዱንያ ላይ ሳለ የሆነ ልብሱን አውልቆታል። ከተሰባሰበ በኋላ የሆነ ቀን ሊያጥበው ልብሱን ሱሩን ሲፈትሽ ድንገት 100 ብር ወይም 100 ሪያል 100 ዲርሃም አገኘሽ። እንዴት ነው የሚሰማሽ? ወይ ቦርሳሽ ውስጥ ወይም ኪስህ ውስጥ ብታገኘው የሚሰማ ደስታ እንዴት ነው? እንዴት ያለ ደስታ ነው የሚሰማ? ሱብሃንአላህ። ምናልባት በቃ በደስታ ልብስ ማጠቡን ልትዘነጋ ልትረሳ ትችላለህ። እስኪ ነገ ደግሞ የውመል ቂያማ በቃ የረሳህ ያላስታወስከውን ስራ አላሁ ስብሓነሁ ወተዓላ በዛ ስራ አማካኝነት አጅሮችን አፋፍቶ ቅድም እንደታየው ሰውዬ ጀነት ላይ ደረጃህን ከፍ ቢያደርግልህ ምን ያህል ደስታ ይሰማሃል? መቼም በሁለቱ መካከል ያለው ልዩነት በእርግጥ በዛች 100 ብርና በዚህ ትልቅ ነው። ነገር ግን እስኪ በዚህ ነገሩን ለማቃረብ ሞክር። ግልጽ ነው አይደለም? አው ዛሬ የምንንቃቸው ትናንሽ ስራዎች ነገ የውመል ቂያማ ትልቅ የሆነን ደረጃ ሊያስወርሱን የሚችሉ ናቸው። አላህ ይወፍቀ። هذا والله اعلم والسلام عليكم ورحمه الله وبركاته